ኢየሱስ ጌታ ነው ብዙ ነገር በህይወት ላይ ሆኗል ብዙ ነገር በህይወት ላይ ሆኗል በጣም ይሄ የሆኑ ነገሮች የሆኑ ያሉት በጣም በመጥቀርባቸው ሰዎች ነው በጣም ስፔሻሊ ስራ ቦታ ላይ ከባድ ፋይት አለ በጣም አቤት በጣም በጣም ከባድ ፋይት አለ እና በስራ ጉዳይ ልብ እየደከመ ነው ያለው በጣም ልብ እየዛለ ነው ያለው በጣም ተጎድተሃል ሰው በጣም ታምናል በጣም እና በጣም ሰው ተረስተረጋል በጣም የዋህነ ግን ሰው ባመንክ ቁጥር ሰው ሁሉ የጎዳህ ነው እና የማይጎዳኝ ሰው የለም እንዴ ነን ትላል በጣም መርካቱ ራስ አሁን መርካቱ ነው መሰራው መግባት ሁሉ አስጠልቶኛል አስጠልቷል በጣም ኢየሱስ ጌታ ዛሬ እግዚአብሔር ቀንበር ይሰብራል አሜን ግድ የለም ቀንበር ይሰብራል አሜን አአ ቀንበር ይሰብራል አሜን ቀንበር ይሰብራል አሜን ቀንበር ይሰብራል አሜን አንድ እባብ አለ ዘራቹ ላይ የነበረ እባብ ዘራቹ ላይ ይመለክ የነበረ እባብ አያቴ ታመልክ ነው አት ላይ በዘራቹ ውስጥ ያለ እባብ ዛሬ ይሄንን እባብ ገለዋለሁ አሜን ስራዬ እባቡ የገባበት የገቡ እባቡን መግደል ነው አሜን ዛሬ እባቡ ይሞታል አሜን እባቡ ይሞታል አሜን እባቡ ይሞታል አሜን እባቡ ይሞታል አሜን ነገራቹን የነደፈ እባብ ይሞታል አሜን ጤናቹን የነደፈ እባብ ይሞታል አሜን ኢኮኖሚያቹን የነደፈ እባብ ይሞታል ህይወታችሁን የነደፈ እባብ ይሞታል አንድ ሰው ጮክ ብሎ እባቡ ይሞታል እባቡ ይሞታል ወጂ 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 አርበኝ እንግዲህ ወጂ ወጂ ምንድነው አያቴ ነው ወጂ ወጂ አያቴ ነው አያቴ ነው ወጂ አያቴ ነው አያቴ ነው ይሄ እባብ ይሄ ስፒሪት ይሄ አቤት ሰውን ብኩን የሚያደርግ በጣም በጣም ብኩን የሚያደርግ መንፈስ አምስት አጎቶቼ ሞተዋል ሞተዋል ከእንደገና ደግሞ ያሉት ራስ አክስቶቼምና በቃ ብኩን ናቸው ብኩን ናቸው እኔንም ይሄ ነገር ሊያገኘኝ ነው ብዬ እኔ በጌታ አዲስ ነኝ 6 አመት ምናምን ነው ከመጣ 6 አመት 6 አመት ማንንም ሰው ግን በጌታ የለም ከዛራችሁ እሺ እኔን ካባቴ ወገን ማለት ነው እሺ 6 አመት ነው በጌታ ይሄ ነገር እኔንም ሊያገኘኝ ነው ወይ እነሱ እንደዚህ ብኩን ያረጋቸው በጣም ፍርሃት አለኝ እኔ ብኩን የሚያደርግ መንፈስ ነፍሰ ገዳይ እባብ ነፍሰ ገዳይ አዎ በጣም ነፍሰ ገዳይ እባብ እና ብኩን ያረጋል በጣም ትዳርን ይመታል ይመታል በጣም ትዳር ይፋታል ይፋታል አንድ ሰው አንድ ብቻ አይደለም ያገቡት ይደጋግ ኢየሱስ አያቴ ራሱ 7 ሚስት ነበር 7 ሚስት አለው አያቴ ሌሎቹ 3 አክስቶች አጎቶች 2 3 ምናምን ነው ያላቸው እንዴስ 7 ሚስት አለው አያቴ አባቴ ራሱ በቃ ከ3 ከእናቴ ሌላ ከሁለት ሰው ወልዷል ከ3 ሰው ስለዚህ 3 አባቴ ራሱ 3 ሚስት አለው አዎ ዛሬው አንድ ከተዳር ህይወት ላይ አሜን አሜን ይላል ቀላል ነገር አይደለም እየተሰበረ ያለው ተራ ነገር አይደለም እየተሰበረ ያለው የትውልድ ርግማን ነው እየተሰበረ ያለው አየ ለዘመናት እባቡ እየሰራ እየሰለጠነ አቅም አግኝቷል አሁን እዚህ ሲደርስ ግን ከዚህ በኋላ ይቆረጣል አሜን የእባቡ ምዕራፍ ይዘጋል አሜን የእባቡ ምዕራፍ ይዘጋል አሜን የእባቡ ታሪክ ይዘጋል አሜን እባ ሮካባ ሳንታ ካባሳ ኤ ታሪክ ነው ዘራቹ ላይ ያለው አቤ ልክ ነው በጣም በቃ ከዚህ ተነሳ አሁንም አታክ ያረጋ ያለው የስፒሪት ነው አታክ የሚያረጋ አታክ ያረጋል የተዳር መንገድህን አታክ ያረጋል የተዳር ህይወትህን አታክ ያረጋል ቢዝነስህን አታክ ያረጋል አቤት አንተ ደግሞ አፈልግም አቤት አንድ ሚስት አግብተህ መኖር ነው የምፈልገው በጣም አግብቻለሁ አንድ ሚስት አግብተህ በቃ ከሷ ጋር መኖር ብቻ ነው የምትፈልገው አቤት ስንት ልጅ ግን ትፈልጋለህ ይበቃል አንድ ወንድ ይጨምራል አምስት ልጆች አሉ እና 6 ይሆኑልህ አዎ 3 ሴት አለ ይሁን አንድ ወንድ ትፈልጋለህ አዎ አንድ ወንድ ነው የምፈልገው 3 ሴት አለ 2 ወንድ አለ እኩል ቢሆኑ ብያልኩ አስባለሁ ሁሉ ጊዜ በጌታ ፊት ነው ታራባሽ ያቆማ ይወልህ ከዛሬ በኋላ አሜን ኢኮኖሚ ላይ አለ ስራ ላይ አለ ቢዝነስ ላይ አለ አሜን የትኛውም ነገርህን የነደፈ አሜን ያስጨነቀ ያለ አዎ ይሄ ያስጨነቀህ ነው ያለ አዎ ስፔሻሊ ከቅርብ ጊዜ ወዲህ ቱ ማች ኤክስትሪም እየተጨነቀ ነው ያለ በጣም በጣም ስትረ
ድረስ ይዞሃል አ በጣም በብዙ ነገር አ ዛሬ ይሄ እባብ አሜን ከህይወት ላይ ሞቷል አሜን በኢየሱስ ደም ገለነዋል አሜን አአ በኢየሱስ ደም ገለነዋል አሜን በኢየሱስ ደም ገለነዋል አሜን ወጂ ወጂ ነው እሱ ነው ሰባት ሚስት ያለው አዎ አያቴ ነው አያቴ ያባቴ አባቴ ወጂ አዎ ግዛው ማን ነው አባቴ ነው ግዛው ከዚህ ተተዋራርዶ እንደዚህ ወጂ ብሎ ከዛ ግዛው ብሎ ከዛ በረከት ማን ነው እኔ ነኝ በረከት በረከት አንተ ነው አዎ በረከት ጋር ሲደርስ ይሄ ባም ሞተ አሜን ኢየሱስ አሜን የሚገርም ሰው ሆነ አሜን አስራት በኬሻ ይዘ አሜን እኔ ማሳብ እንደሱ እንደዛ ነው ቤተክርስቲያንን መርዳት በቃ ባል በገንዘቤ ወንጌል አይደለም ወይ ነብይ አይደለም ማገልገል ምፈልገው ነው በገንዘቤ ነው በቃ ሁሉ ጊዜ ከብልብ ውስጥ ያለው ይሁን ለምን መሰለ ይሄ እባብ ዘር ላይ ያለው እባብ ብዙ ነገር ቀምቷል ይስ በጣም ብዙ ነገር ነው የተቀማው በጣም በቃ በሚሊየን የሚቆጠር ማለት ነው በጣም ብዙ ነገር አሜዚንግ የሆኑ ነገሮች ከእጅ ተወስደዋል ተወስደዋል ከተወሰደ በኋላ ነው ብዙ ጊዜ የምትባንድ ነው ስትበላ አትባንድንም ወይ የሮጥክ ያለህ ነው የሚመስልህ ወይ የነገርክ ያለህ ነው የሚመስልህ ወይ የሰራ ያለህ ነው የሚመስልህ ከተበላ በኋላ ትነቃለህ መበላትን ከተበላ በኋላ ነው የምትነቃው አይ ሂሳብ ሲሰራ በቃ የለም ዜሮ ነው የሚያሳይ ዛሬ እንጆቻችሁ ነው ይሄንን ሰው ባርካለሁ አሜን የትኛውም እርግማን የዘሩ አምልኮ ከጀርባው ታሪክ ላይ ተሰበረ አሜን በኢየሱስም ከጀርባው ታሪክ ላይ ተሰበረ አሜን ከጀርባው ታሪክ ላይ ተሰበረ አሜን ከስሙ ላይ ተሰበረ አሜን የእባቡ መርዝ ከኢኮኖሚው ላይ ተነቀለ አሜን በኢየሱስ ደም ተነቀለ አሜን በኢየሱስ ደም ተነቀለ አሜን በኢየሱስ ደም ተነቀለ አሜን መልታይ ሚሊየነር ሆናል አሜን ሃሌሉያ የሰማይ ነው አሜን በጣም ይወደ አሁን ከዚህ በኋላ የምትከተለው በማይንድ አይደለም ይስ በማይንድ አይደለም አዎ በማይንድ ሳይሆን የምትከተለው በቅባት ነው አሜን አሁን ያ የማይንድ የውቀት የበቦት ምናምን ዘመን አብቅቷል ከባ አታክም የምትደረገው ለዚህ ነው ያ ስፒሪቱ አታክ ሲያደርገ የነበረው አሁን ግን በቅባት ዓለም ስለሆነ የምትሰራው አሜን ሰው እኮ ጠንቋይ ቤት ሄዶ አንተ ንግዱን እኮ ያሳካል አዎ እግዚአብሔር ቤት መጥተ እግዚአብሔር ድምጽ መጥቶልህ አሜን የእግዚአብሔር ቅባት ባንተ ላይ ተጠርቶ አሜን የእግዚአብሔር ቅባት ባንተ ላይ መጥቶ አለመሳካት አይቻለም አሜን የስኬት ቅባት ወደ ስራ ፈሰሰ አሜን የስኬት ቅባት ወደ ቢዝነስ ፈሰሰ አሜን ወደ ራይ ፈሰሰ አሜን ወደ ስራ ፈሰሰ አሜን ሰለሞን የሚባል ሰው ታውቃለህ? አጎቴ ነው። ሰለሞን? አዎ። አጎቴ ነው። አጎቴ ነው። የታነት ነው ያለው? እዚህ ወደ ካራ ይፈታ ይፈታ። አቤት። እናቴ የምታመልከው ነገር ወደ እኔ መጥቷል ብሎ አሁን ወደ ሐሙስ እና ማክሰኞ ቤቱ ያስቀማል ምን ይላል? ዘሩን ይረግማል። ዘሩን ይረግማል። ይረግማል። ቴንክ ዩ። ያ ስፒሪት የዘር የናቱ የዘር ማንዘር ነው የወረሰው አይደል? አዎ የወረሰው። ወርሶ አሁን ስራውን ትቶ ሁሉን ትቶ ሁሉን ነገሩን ትቶ ቁጭ ብሎ ዘሩ ላይ ያስተፋል። በጫት ነው ያስተፋው። እና የቱፍታ ድግምት ነው። ያው እና የሚከተለም አንዱ ስፒሪት ከዚህ ከሰለሞን ከሚባል ሰው የሚመጣ ልክ ነው። እግዚአብሔር ዛሬ አሜን ይሄንን መንፈስ ሰብሮታል። አሜን እንኳን ይወለ አታሎሶ ፓሮጋቲያ ጃና ማጋዳላቦስ በአንተ ላይ ዘር ይሄ መንፈስ እንኳን አንተ ላይ እራሱ ሰለሞን ላይ ከዚህ በኋላ አቅም አይኖረው። አሜን አሜን። አንተ ላይ አቅም አግኝቶ ያንተን ነገር እንኳን ሊያበላሽቅርና አሜን እራሱ ሰለሞን ላይ አቅም ስለማያገኝ አሜን ሰለሞን ተንበርክኮ እጁን ወደ ላይ አንስቶ ጌታን ይቀበላል። አሜን ሰለሞንን ወደ ትንሳኤ ቤት ጠራዋለሁ። አሜን ሰለሞንን ወደ ትንሳኤ መንግስት ጠራዋለሁ። አሜን ወደ ልጁ ወደ ኢየሱስ መንግስት በኢየሱስ ደም ጠርቼዋለሁ። አሜን ከመተት መሃል ሰለሞንን እጠራዋለሁ። ከድግምት መሃል ሰለሞንን እጠራዋለሁ። አሜን በኢየሱስም አንተ ሰለሞን ና። አሜን አንተ ሰለሞን ና። አሜን አባጃ ቡጃለው አየሩ ላይ
አዋጅ አውጃለሁ ሰለሞን ባለበት አየር ላይ አንደኛ የሚደግመው ድግምት እንዳይሰራ አሜን ሁለተኛ የጌታ መልአኮች እንዲበሩልህ አሜን ልቡ ለጌታ የተከፈተ እንዲሆን አሜን በጌታ በኢየሱስም ባየው ላይ አዋጅ አውጃለሁ አሜን አዋጅ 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 በኢየሱስ ደም አዋጅ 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 ሰለሞን ወደ ጌታ መንግስት ይመጣል አሜን ሰለሞን ወደ ጌታ መንግስት ይመጣል እንዳትፈራው ፈራለሁ በጣም አዎ ፈራለሁ በጣም ትፈራው አዎ በጣም አዎ እንዳት በጣም ነው ምፈራው ሳይው መንገሌ ራሱ አናገር በጣም መንካት አትፈልግም አልፈልግም አዎ ሰላም ማውራት አትፈልግም በረገጠበት በርገጥ አትፈልግም መንገድ አቋርጣ ትሄዳለህ አዎ ወዳጄ አሁን እንዳትፈራ አልፈራም ዲፈራ የሚገባው አሁን እሱ ነው እኔ ነው አሜን ካንተ ጋር ያለው አሁን አሜን እሱ ጋር ካለው የበለጠ አሜን ከናንተ ጋር ያለው እነሱ ጋር ካለው ይበልጣል አሜን ካሎራ ባታቀባስ እንዳትፈራው አሜን በፍጹም እንዳትፈራው እሺ ለመሰለ ኢያሱና ካሌብ እንደዚህ አሉ ገቡና ሄዱ መጡ ገቡና እንዴ አሉ አዩንዳ ምድሪቷን ሰለሉና ያሪኮን ከናናቸውን ማለት ሰለሉና 12 ሆኖ ሄዶ ሁለቱ 10 ፈሩ አይደል ሁለቱ እንደ ያሉ 10ዎቹ በጣም ፈሩቹ ጃንት ናቸው በምን ሂሳብ ነው ኛ አዚ ከተማ ገብተን ምን ነውሰው በምን ሂሳብ ይሆናል ምክንያቱም ሰዎቹ ጦረኞች ናቸው ሰዎቹ ግዙፎች ናቸው ከግዝፍናቸው የተነሳ ከጦር የጦር ሰዎች ከመሆናቸው የተነሳ እኛ በእነሱ ፊት እንደምንድነናሉ አቤት እንዳንበጣነን አሉ ሁለቱ እርግጥ አዎ ልክ ነው እነታቸው ነው በጣም ግዙፎች ናቸው በጣም ጦረኞች ናቸው ግን ጥላቸው ከላቸው ላይ አለ ኢያሱና ካሌብ ጥላቸው ከላቸው ላይ አለ ያኔ ነው አየ ማሸነፍ የጀመሩት ዛሬ ነግራሃለሁ ጥላው ከላቸው ላይ ተገፈዋል አሜን መንፈሱ ያስቀመጠበት ጥላ ከላዩ ላይ ተገፈዋል አሜን ታስቀንቀዋለህ ከዚህ በኋላ አሜን አንድ ቃል ከአፉ ሲወጣ ተሰማለ በዘመን ላይ አሜን ታስጨንቀኛለህ አሜን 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 እየሰማይ ነው እየሰማው ነው ታስጨንቀኛለህ አሜን ታስጨንቀኛለህ የሚል ድምጽ ከአፉ ይወጣል አሜን ታስጨንቀኛለህ ይላል አሜን እግዚአብሔር ይሄንን እባብ አሜን የዘርህን እባብ አሜን የዘርህን አምልኮ አሜን እግዚአብሔር ዛሬ ለአንዴ ለመጨረሻ ጊዜ አሜን ከስምህ ላይ ለይቶ አውጥቶታል አሜን ለይቶ መጥቶታል አሜን ወጭን አንሳ ቴንክ ዩ መንፈስ ቅዱስ አሁን ኃይል ተቀበላል አሜን አሁን ኃይል የጸሎት ኃይል አሜን ኢየሱስ ምክንያቱም ዓለም ብዙ መጸለይ አይችልም ደክሞኛል በቃ ትቻለሁ በእውነት የጸሎት ጉልበት አሁን ይነሳል አሜን አትሉ ሳምንት የቃሉ ጉልበት አሁን ይነሳል አሜን ወጭን አንሳ ፓሎ ቬላማንት ካቶ ኮፖራ ባስቴ ኬቦስ ኢቶችን አንሳ አይኖችን ጨፍ አይኖችን ጨፍ መንፈስ ቅዱስ የአንተ ሰዓት ነው የአንተ ጊዜ ነው ከህይወቱ መሄድ ያለበት ነገር ሁሉ አሁን ሁልቅ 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 እያለ እንደሄደ አሜን ታላጋቦራ ሴካላጋቡሽ you are free ይሄንን ዘይት ወስደ ተንበለ ዶክመንቶች ላይ ቀባ ሰማይ ነው የተከፈተ አንድ ምዕራፍ አለ ሁለተኛ የሚዘጋ እዳ አለ የሚዘጋ እዳ አለ አለብኝ እና የእግዚአብሔር የሚዘጋ እዳ አለ አሜን እና ኔክስት በእዳ እንዳትሰራ ከማንም እዳ እንዳትቀበል እዳ ባሪያ ነው የሚያደርገው በርከክ ብልና ዘይቱ አሁን መጥቷል አሜን ቀባቱ መጥቷል አሜን ወጥሮኑ ያቺ የነብዩ ሚስት እዳው ውስጥ በነበረችበት ሰዓት እዳዋን የከፈለላት ዘይቱ አሜን አየ የእግዚአብሔር የመንፈሱ ዘይት እግዚአብሔር ቅባት ሲመጣ እዳን የመክፈል አቅም አለው አሜን እዳን የመክፈል አቅም ብቻ ሳይሆን ከእዳ በላይ የምትኖርበትን ኦፖርቹኒቲ አሜን እግዚአብሔር በቅባቱና በመንፈሱ በቤት ላይ ከፍቶልሃል አሜን አከፍቶልሃል አሜን ኢየሱስ
ኢየሱስ ጌታ ነው። አሜን። ያገኘኝ ሰው አይደለም። ያገኘኝ ራሱ ኢየሱስ ነው። ትንሳኤ ሆኖልኛል። ትንሳኤ ሆኖልኛል። ኢየሱስ ጌታ ነው። አሜን። እንግዲህ ቅዱሳን በሰማችሁት መልእክት በሰማችሁት በተካፈላችሁት ጸሎት ሁሉ እንደተባረካችሁ መልካም ነገር እንደተካፈላችሁ አምናለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም አንድ ላስተውሳችሁ መፈልገው ነገር ሰብስክራይብ ማድረግ እንዳትረሱ፣ ለሌሎች መልእክቱ እንዲደርስ ሼር ማድረግ እንዳትረሱ። በብዙ ተባረኩ። ትንሳኤ ሆኖላችኋል።